ሶደሬት ዩ ማውቱንም በቃ ይፈልግ እንዲሁም ገልሻሉ ይለኛል። ልጄ እንደዚህ መሆኑን ካወቀ አንቺን እንግዲህ ራሴን አጠፋለሁ ይለኛል። እና በዚህ በኩል የጤና ተቋሙ ተጽዕኖ ያደርግብኛል። 8 ዓመት ካለፋቸው በኋላ ልጆች ማወቅ አለባቸው ይለኛል። በዚህ በኩል ታናሽ ወጥራ ይዘኛልሽ መቼ ነው ወንድሜ መቼ ነው የሚያቆመው? በጣም ከባድ ነው። አስታራቂ እኔ ግን እየሞትኩ ነው። እኔ ግን ያደር ሰውነቴ ሉዝ እያደረገ ነው። መድኃኒቴን በማግባብ አልወስድም እንጂ እንደዚህ እንኳን ኦፊሻል መውጣት አልፈልግም ነበር፣ ግን አሁን ላይ በጣም ይዞሽ ይዞሽ። አስታራቂ ባለፈው ያንተም ድራም ቪዲዮ ፕሮግራም እየሰማሁ ነበር ስለ ራሷን ስላጠፋች እንጂ እና በጣም ነው ኮንሽስ የሆንኩት። እሱ ፕሮግራም በጣም የሚያሳዝን ታሪክ ነው። ይህን ቤተሰብ ለማትረፍ ነበረ ስንደክም የነበረው ስንለፋ የነበረው፣ ግን አልተሳካልንም። በቃ ፈረሰ። ከፈረሰ በኋላ ነው ድንገት ስልክ ደውሎ ምን ተስኖት ለአመታት የደከማችሁበት ነገር እኮ ዋጋ ቢስ ሆነ፣ ምን ነው ስለው ልጄ ራሷን አጠፋች ነው ያለኝ። 18 ዓመት ልጅ ራሷን አጠፋች። በጣም ነበር የደነገጥኩት። አስታራቂ ከሌላ ብታረግዝ እንኳን እንደኔ ሆናችሁ ተቀበሏት። ምን አንድ እናት ምታረገው ሁሉ ሞክተ። በእርግጥ ግን አንቺ የእሱ ልጅ ነሽ። እሱ አባቴ ሊሆን አይችልም። ከጭንቅላቱ እስከ ሆዱ ድረስ ጎማ ገባለት ማለት ነው። እና የበራ ሻማ ሁላ እንደዚህ በአፉ ይወጣል ማለት ነው። አለ ፍላጎት ላይ አለ፣ አእምሮ ላይ አለ። ያቺ ነገር ለመፈጸም ግን ስል ስሜቱ ያቺ ስሜት የመነሳሳት ነገሩ የለም። በሩ ተቆልፎ ስለሆነ የፈለገ ነገር ብትጮህ ማንም ሊደርስልክ አይችልም። ከሰው ተፈጥሬ እንዳልተበጠርኩኝ ዘመዶቼ ሁሉ ጥሉ። አስታራቂ አሁን ደግሞ ወደ ሌላ ባለ ታሪክ እንሂድ። እንደምን ነሽ? እግዚአብሔር ይመስገን። እንኳን በደህና መጣሽ። እንኳን ደህና ቆያችሁ። ለመጀመሪያ ጊዜ ቢሮ ያላገኘሁትን ሰው ስቱዲዮ ሳገኝ ብዙ ጊዜ ያው ቢሮ በተደጋጋሚ ተገናኝተን ነው ወደ ስቱዲዮ የምንመጣው። አንቺን ግን ሌላ ባለሙያ ነበረ ቢሮ ያገኘሽ። ግን ያው እሱ ነው የነገረኝ ጊዜ የማይሰጥ በጣም ትልቅ ችግር ውስጥ ናት ያለችው። ስለዚህ ቶሎ ልንደርስ ይገባል ስላለኝ ዛሬ አስቸኳይ ምንድነው ይሄ አስቸኳይ ሆነ ኬስ ስለሆነ ነው ወደ አንተ የላኳት ብሎኛል። ቢሮ እኛ አስታራቂ ቢሮ ያለ ባለሙያ ነው ያየሽ። ስለዚህ ነው ከአንቺ ጋር የምናወራው። ምንድነው ይሄን ያክል በጣም አስቸኳይ የሆነው የደረሰብሽ ነገር ማካፈል የምትፈልጊው? በዚህ ፕሮግራም ላይ የምንሰራቸው ታሪኮች አንደኛ የሬዲዮ ፕሮግራማችንን ሰምተሽ ታውቂያለሽ አይደል? በዚህ ፕሮግራም ላይ የምንሰራቸው ታሪኮች ሌሎችን ሰዎች እንዲያስተምሩ አይደል? አስተማሪ እንዲሆኑ። ሁለተኛ ነገር ደግሞ እዚህ ፕሮግራም ላይ የሚቀርቡ ሰዎች ከደረሰባቸው ነገር መውጣት እንዲችሉ እገዛና ድጋፍ እንዲያገኙም ጭምር ነው ይህንን የምናደርገውና አንቺ አሳለፍኩት የምትይው በህይወቴ ከባድ ነው ፈትኖኛል፣ ሰዎች ከጎኔ ቢሆኑ ቢያግዙኝ ይሻላል እምትዩ በተወሰነ መልኩን ያውቀዋለሁኝ፣ ግን ከአንቺ አንደበት እንድንሰማው ወደ አስታራቂ ቢሮ ያመጣሽ ጉዳይ ምንድን ነው? ማህደር ያው ለትዳር ትንሽ ጠጋቢ ወደ ማይክ። የልጆች እናት ነኝ። የ18 እና የ10 ዓመት ልጆች ናቸው ያሉ። ያው ታሪኩ ረዥም ነው፣ ግን አሁን ላይ የምኖረው ከቤተሰብ ጋር ነው። ከባለቤት የቤተሰቦች ጋር ነው የምኖረው። ከቫይረሱ ካብሬ ነው የምኖረው ከአንድ ልጄ ጋራ። አልሞስት እሱ አሁን ጥሎኝ ከወጣ ወደ 5 ዓመቱ ሊሆነው ነው። 5 ዓመት በምክንያት ነው አወጣጡ። ፊልድ ነኝ እንደዚህ ነው እየተባለ ነው የወጣው። ግን ያው ካለው ችግር ጋራ ልጆች እንዳይራቡ፣ ልጆች እንዳይበተኑ፣ ሌላ ነገር እንትን እንዳይሉ እያልኩ እስካሁን እየታገልኩኝ ቤተሰብ ጋር እየኖርኩኝ ነው ተደብቄ ብዙ ነገሮችን እያሳለፍኩ ነው ያለሁት። አሁን ላይ ግን ዋነኛው እንትን ልጅ አያውቅም። በተለያየ ምክንያት ነው መድኃኒት የምሰጠው። አሁን የምታውቀው ጉርምስናም አለ፣ በጣም አስቸጋሪ ነገርም አለ። እንዴት እንደምናገረው ግራ ገብቶኛል። ያንን ለማድረግ ደግሞ ልጆችን ብዙ ነገር ትሪት ማድረግ አለብህ፣ እኔ መስራት አለብኝ። ቤተሰብ ሙሉ በሙሉ ተነስቷል። ከ12 ከ13 ቤተሰብ መሀል ውስጥ ነው የምኖረው በአሁን ሰዓት። ከዛ ሁሉ ቤተሰብ መሀል ተገልዬ ነው ያለሁት።
አይዞሽ። በጣም ከባድ ነው። እንደ ሰው ስታይ ለብሰህ ትወጣለህ፣ ትገባለህ፣ የጤናውም ችግር አለ። በየጊዜው ነው የሚያመኝ፣ በየጊዜው። ግን አሁን ትንሽ ወደ ጸበል ምናምን ከሄድኩ በኋላ እግዚአብሔር ይመስገን አሁን በጣም ለውጣለኝ። ልጆቼን ትቼ ላለመውጣት ግን በዚህ እድሜ እንጀራ እንኳን ጋግሬ አልበላም። እናት ቤት እንኳን ከባድ ነው ያለው ነገር። እንኳንስ ቤተሰብ መሀል ቁጭ ብለክ አሁን በቃ ያው ብዙ ብታወራው በጣም ብዙ ነው ውስጡ ያለው። ግን አሁን ላይ ልጄን እንዴት ላሳውቀው ነው? እኔ ቢያንስ ለልጄ የሆነ ነገር ማድረግ አለብኝ። የሚፈልጋቸው ነገሮች አሉ። አብዛኛው ቤተሰብ ስለሚያውቅ የሚፈልገውን ነገር መናገር ብዙም አልፈልግም። እኔ እሱን እዛ ቢሮ ነግሬዋለሁ፣ ባለሙያው ነግሬዋለሁ። እሱም ላፕቶፕ ገዝቼ ነበር፣ እሱ ተበላሸ፣ ስልክ ይፈልጋል። እሱም በጣም እንትን ነው። በጣም በጥሩ ነው ልጆቼን ያስኳቸው። እንደ አሁን ልጆች አይደሉም። በጣም ስነ ምግባር አላቸው። የምነግራቸውን ነገር ይሰማሉ። ከኒው ጋራ ነው ያሉት። በጣም ጥሩ እንትን ያላቸው እና ይህን ባደርግለት ልጄ ቀስ ብዬ ራሴው ምናልባት አሁን ከውጭ ይሰማብኛል የምል ምክንያቱም አሁን እንዳልኩ ከቤተሰብ ዙሪያ ያውቃል ይሄን ነገር። የውጭ ሰው ማንም አያውቅም። ኢቭን ከቤተሰብ ሁለት የኔ የምላቸው ቤተሰብ ሁለት ሰዎች ናቸው የሚያውቁት። ከዛ ውጭ ስጋ ዘመድ እንኳን የሚያውቅ ነገር የለም። እዚህ ውስጥ እዚህ ችግር ውስጥ መኖሬን እና ይህኔን ባደርግለት ብሰራ እኔ ቢያንስ ድንገት ነው እንደ ቅድም እንዳልሽው ባለቤትሽ ለምን አብራችሁ ይሄን ነገር መጋፈጥ ማስተካከል አልተቻለም? ምክንያቱም እንዳልሽኝ ሁለት ልጅ ተገኝቷል። ግንኙነቱ ከዛ በ15 ዓመት በላይ የሆነ ግንኙነት ነው ያለው። እንትን ነው ችግሩ 50-50 ነው። 50-50 እኔም አላጠፋውም ብዬ አላለል። ባለቤቴ በጣም ጥሩ ሰው ነበረ። በጣም የዋህ ነው። በጣም ብዙ ችግሬንም ከኔ ጋር አብሮ አሳልፏል። ኢቭን የልጅ ምግብ ቀቅለን እስከ መብላት ሁሉ ደርሰን አሳልፈናል። ግን በመሀል ልጄ ታምሞ ሆነ ያመዋል። በቃ ያመዋል። በየጸበሉ እየተንከራተቱ በየምኑ በጣም ያመዋል። እና ያን ነገር መቀበል አልፈለገም። እሱ ስቲል ነው እሱን መቀበል አልፈለገም። እና በዛን ሰዓት እሱን ኢንትሪት በሚያደርግበት እኔ ደግሞ ዲፕሬሽን ውስጥ ነበርኩ። የሁለታችንም አንድ መስመር ላይ አልነበርንም። እና ማታ መጥቶ ከኔ ጋር እንጆይ ማድረግ ይፈልጋል። ከኔ ጋር ኮምፕሊትሊ አስጠላኝ። እኔ አልጋ ነገር የሚባል ነገር በቃ ስቲል ነው ያለኝ ነገር የምነግርህ ስቲል ነው። በጣም ጠልቻለሁ። ምንም አይነት የወሲ ፍላጎት የለኝም። ከዛ ድብድብ መጣ፣ በቃ መጣላት መጣ፣ ጥላቻ መሰለው። ከዛ ፊልድ እያላል ተጀመረ። በቃ ያው ወንድ ልጅ ጠቅልዬ ባልወቅስም ማግኘት የፈልገውን ነገር ከኔ አላገኘም። ፊልድ እያለ በየምክንያቱ መውጣት ጀመረ። በየመውጣቱ ምክንያት በመሀል ትንሽ የሆነ ነገር ተፈጠረ። በዛ የተፈጠረው ችግር ቤተሰብ መሀል ገባን። ይሄው ነው። ከዛ በኋላ ፊልድ ይለኛል፣ ይሄዳል። ገንዘብ የለም ፊልድ ይለኛል፣ ይሄዳል። የቤቱን ልብስ ሲያወጣ እንኳን ራሱ በቃ እኔ ፈዝዣለሁ። በቃ ምንም አላውቅም ነበር። አንድ በአንድ እያለ ነው ልብሶቹን ለቅሞ ይዞ የወጣው። አሁን ላይ ብዙ ነገር ይባላል፣ ግን ያን ነገር ሄዶ ማጣራት ለእኔ ማወቅ እኔም በሽተኛ ያደርገኛል እንጂ አይጠቅመኝም። ሰማለሁ፣ ብዙ ነገር እላለሁ፣ በግልጽ ማስቀምጬ ኢቨን ባለፈው ቢሮ የመጣ ጊዜ ሁሉ ይዛ አካባቢ ሁሉ አብሬው ካሳልፋለሁ። የሚገርም ነገር አሁንም ሞክራለሁ። የሆነ ነገር ይመጣና ይቅርታ ይጠይቀሃል። ከአንድ ቀን ከሁለት ቀን በላይ ደግሞ የለም። እንዳልኩ ጸበል ከጀመርኩኝ አሁን የተወሰነች ነገር ራሱ መወርወር ጀመረ፣ የተወሰነች ነገር መስጠት ጀመረ። ይህ ነገር የመንፈስ ስራም ነው እንዴ ማለት እስከ ማለት ደረጃ ደረሼ ይፈልጋል ማጣት አይፈልግም። እኔም ግን ደግሞ እኔ በዚህ መሀል በማለቀው አካባቢ ነው የተጠቋቋመብቅ ሰው እንደዚህ ጥሏት ሄዶ ትባላለህ፣ እንደዚህ ትባላለህ። እንዳልኩህ የእህቶች የወንድሞች ጫና አለ እዛ ጋር። ቁርስህ ለመብላት ያለው ችግር በጣም ከባድ ነው እና በቃ የልጄ ነገር በጣም ያሳስበኛል። ለኔክስት እነዚህ ትልቅ ሰዎች በጣም ጥሩ ሰዎች ናቸው። ፈጣሪን ፈርተው ነው የያዙኝ። እንደሌላው ፍልዶች ቢሆን ኖሮ እኔን አስወጥተው ጥለውኝ ነበረ። በዓል ሰው ሲሰበሰብ እኔ አልሰበሰብም፣ ሰው ሲበላ እኔ አልበላም። የልጆቼ ደስተኛ ለመምሰል ሞክራለሁ። አሁን ላይ ግን መራቅ ፈለኩ። የራሴን ነገር ይዤ መራቅ
የራሴ ማላይ ከሱ ጋር ማለት ያይበት ነገር በቃ መውጣት ያለም ምክንያቱም አሁን ልጆች እያሳደኩ ነው ደና ናቸው እግዚአብሔር ይመስገን እንዳልኩ ከልጅ ችግር ከመሆኑ ውጪ እኔ ግን እየሞትኩ ነው እኔ ግን ያደርሰው ነጥ ይሉስ ያረገ ነው መድኃኒቴን በአግባቡ አልወስድ በአግባቡ ምግብ አልጠቀም እና ኔክስት እንዲኖር ዛሬ ደግሞ እኔ መኖር አለብኝ የራሴ መጠበቅ አለብኝ ከዛ አንጻር ነው እንጂ እንደዚህ እንኳን ኦፊሻል መውጣት አልፈልግም ነበር ግን አሁን ላይ በጣም አይዞሽ አይዞሽ ማደር አይዞሽ ሁሉን ማለት እያንዳንዱን ነገር ብናወራው ምንም ጥቅም የለውም ዋናው ነገር ይሄ ስለሆነ ዋናው ሐሳብ ይሄ ስለሆነ ልብ ይሰብራል ወጣት ነሽ እንደዚህ አይነት ነገር በህይወትሽ ላይ ምናልባት በየቤቱ ልክ እንዳንቺ ያንቺን ህመም እየታመሙ ያንቺን ስቃይ አፍነው ይዘው አንቺም ለአመታት አይደል እንደዚህ አይነት ሁኔታ አሳልፈሻልና ምንድነው እንዱ ማን እንደሚሰማን አናቀም ብዙ ጊዜ እንደዚህ በጣም የተሰበሩ ሰዎች ሲያጋጥሙን ህይወት መቀጠል አለበት አይደል ህይወት መቀጠል አለበት ያንቺ ደህና መሆን የልጆችሽ ደህና መሆን ነው ያንቺ ደህና መሆን የባለቤትሽ ደህና መሆን ነው ምናልባት አንቺ ደህና ብትሆኚ ስነልቦናሽ ደህና ቢሆን መድኃኒትሽን በአግባቡ መውሰድ ብትቺ ጠንካራ ብትሆኚ ባለቤትሽንም አሳምነሽ ቤተሰባችሁን ጠብቀሽ ተሰብስባችሁ መኖር የምትችሉበት እድል አለ እንደምትነግሪኝ ሊተርፍ የሚችል ቤተሰብ ነው ሊተርፍ የሚችል ትዳር ነው ስለዚህ ይሄ ትዳር ከመበተን ዳነ ማለት ብዙ ነገሮች ናቸው አብረው ሊስተካከሉ የሚችሉት ነገር በያስባለውና እንደው አሁን ከባለቤትሽ ጋር ተያይዞ ከልጆችሽ ጋር ተያይዞና ከአንቺም ጤና ጋር ተያይዞ የሚሰሙን ሰዎች ኢትዮጵያ ውስጥም ከኢትዮጵያም ውጪ ያሉ ያስታራቂ ሬዲዮ ፕሮግራምን የሚያደምጡን ሰዎች ምንድነው የምትፈልጊው ገዛ ምን እንዲያደርጉልሽ ነው እንዴት ነው ከዛ ነገር መውጣት ምትችይበት መንገድ ምክንያቱም አንቺን ማትረፍ ግዴታ ስለሆነ አንቺን ማዳን ግዴታ ስለሆነ መልእክት ወይንም ሐሳብሽን ውስጥሽ የሚሰማሽን ነገር ወደኛ ቢሮ ወደኛ ስቱዲዮ ያመጣሽን ነገር ቀሂን ባገኝ ይሄን ባደርግ ነፍሴ ታርፋለች ምትይውን ነገር ማስተላለፍ ከቻልሽ ይሰሙናል በያስባለሁ ያግዙናል በያስባለሁ እንዴና ያው ከባድ ነው ታቃለህ በአሁን ሰዓት ከኛም የባሰ ሆኖ የሚኖር ሰዎች አሉ የጦር ሜዳው በየምናምኑ መልኩም ቢቀያየርም ያው ልመና ከባድ ነው በጣም ሰው የሰው ነገር ከባድ ነው ግን እኔ አሁን ላይ እኔ አንደኛ እድሜ ከባድ ነው ታቃለህ የምኖርበት አካባቢ ሱስ ያለበት ሰፈር ነው እንደዚህ ጠብቄ ነው ቤተክርስቲያን አመላልሼ ነው ልጆቼን ሰንበት ትምህርት ቤት አስገብቼ ነው ታግዬ ነው ያለሁት እና የልጆቼን ሰዓት ጠብቄ እኔ ብሰራ ሰርቼ ባገኝ በዚህ ገንዘብ ስጦኛ ይባል ግን የተሻለ የኔንም ህይወት ሊጠብቄ የሚችል ኮንዶሚኒየም አለኝ ግን አሁን ነገ ይውጣ ይውጣ ባላንስ የለኝም ከየትም ማምጥቼ አልጥለውም ይህንን ቢያንስ የተወሰነ ትቆጥብልሽ እየቆጠብሽ ነበር ኦልሞስት ቆሟል ብዙ ጊዜ ነው ረጅም ጊዜ ነው መቆጠብ ጀምረሽ አቁመሽ መቆጠብ ጀምረሽ አቁሚያለሁ ይሄንን ቢያንስ ይሄን ተስፋ ነው ገባህ ቤት ቢኖርኝ ብለህ ነው በቃ የራሴን ነገር መኖር እንዲኖር ነው የምፈልገው ዞር ብለህ የምትኖርበት የማታይበት የማትሰማበት ገባህ አሁን ካለ ሶሳይቲ ካላወጣሁት ልጄን እንዲህ እንትኑ ሳይክሉ ከባድ ነው እኔን ለማበሳጨት እኔን እንትን ለማለት ለመንገር ብዙ የሚያቆበቁቡ ሰዎች አሉ ባለፈው ያንተም ድራም እንትን ቪዲዮ ፕሮግራም እየሰማው ነበር ስለ ራስዋን ስላጠፋች እና በጣም ነው ኮንሺየስ የሆንኩት በቃ ቤታችን ውስጥ ያለው ችግሩ እያንዳንዳችን ቤት ውስጥ ነው ያለው ልጆች ከምን ተነስተው ምን ሊያደርጉ እንደሚችሉ በዚሁ ባንተ ፕሮግራም እየሰማን እያየን ነው እና እሱ ፕሮግራም ምናልባት ከአመታት በፊት ነው የተሰራው በጣም የሚያሳዝን ታሪክ ነው ምናልባት ብዙ ቤተሰቦችም ራሳቸውን እንዲጠብቁበት በተለይ በባልና በሚስት መካከል የሚደረግ ግጭት በልጆች ላይ የሚያሳድረው ተጽዕኖ አሁን እልህ ይጋባል ባልም በቃኝ ይላል ሚስትም በቃኝ ትላለች ልጆቹ በጣም በስነ ልቦና ይጎዳሉ ይሄን ቤተሰብ ለማትረፍ ነበር ስንደክም የነበረው ስንለፋ የነበረው ግን አልተሳካልንም በቃ ፈረሰ ከፈረሰ በኋላ ነው እንግዲህ ልጆች ላይ በደረሰው ከፍተኛ ስነልቦና ጫና ድንገት ስልክ ደውሎ
ምን ተስኖት ለአመታት የደከማችሁበት ነገር እኮ ዋጋ ቢስ ሆነ ምን ነው ስለ ልጅ ራሷን አጠፋች ነው ያለኝ። 18 አመት ልጅ ራሷን አጠፋች ምክንያቱም በኋላ ሳጣራ አባቴ ጋር ካልወሰዳችሁኝ ትለይ ነበር ነው የሚለኝና በጣም ነው ደነገጥኩት። ሜክሲኮ አካባቢ ቆሜ ነው ይደወለልኝ። አንድ ቀን ተከትሎኝ መኪናውን አቆሞ ተከትሎኝ 4 ኪሎ አካባቢ በቃ ሰላም ብሎኝ ስላገኘው ነው ማነግርህ ነገር አለ ብሎኝ ነበር የተመለሰውና በሶስተኛው ይሁን በአራተኛው ቀን ነው ስልኬን ይዛን ቀን ከአራት ኪሎ ተቀብሎኝ የደወለልኝ። ሜክሲኮ ጋር ነበርኩ ጣም ነበር የደነገጥኩት። ምናልባት በባለትዳሮች መካከል ይሄ ልጅ ከመጣ በኋላ መለያየት የግድ ከሆነ አይቀርም ግን ማሰብ እንድንችል ቆም ብለን ማሰብ እንድንችል ምክንያቱም ልጆች የሚያስከልፉት ለልጅ ቤተሰብ ማለት ልብስ ማልበስ አይደለም ትምህርት ቤት መውሰድ ማምጣት አይደለም አባትና እናት ናቸው ለልጅ ቤተሰብ ማለት። አባትና እናት ጎደሉ ማለት ልክ ቤታችን የምንኖርበት ቤት አጥሩ ፈርሶ ብለሽ አስቢው መንገድ እኮ ነው ገበናሽ ነው የሚወጣው አደባባይና የልጆችን ገበና አደባባይ ላይ እንደማስጣት ነው። አባትና እናት አጠገብ አንድ ላይ ሆነው የማያሳድ ብዙ ጊዜ ወንዶች ላይ የማየው ነገር እልካለው ይለኛል ሴቷ መታ ቢሮ ታልቅሳለች እንደውልለታለን ይመጣል ምንድነው የጎደለባቸው በቃ እኔ ይሄን ያክል ገንዘብ ነው ማገኘው ከማገኘው ገንዘብ እልካለው ይላል። አይደለም አንተ ይድ ነው ገንዘብህን አይደለም ልጆች የሚፈልጉት ምናልባት ገንዘብህ አስቤዛ ሊገዛ ይችላል ገንዘብ የትምርት ቤት ሊከፍል ሊችል ይሆናል ግን ያንተ ገንዘብ አባት አይሆንም ያንቺ ገንዘብ ለልጆቹ እናት አይሆንም ቤተሰብ አይሆንም። ምናልባት ይሄንን ነገር አምኖ ተቀብሎሱ ቤተሰባችሁን በጋራ መጠበቅ ከቻላችሁ በዚህ ዘመን እኮ ቀላል እኮ ነው ይደን አይደለም እንዴ ብዙ ሰው እኮ ይኖር እኮ ነው አይደል መድኃኒት ባክባኩ እኮ ወሰድሽ መኖር እኮ ያንን እኮ መጥፎ ጊዜ ያንን ከባድ ጊዜ እኮ አልፈናል አይደል አልፈናል ዛሬ እኮ ማንንም የተለየ እንደዚህ ነኝ ብለሽ ስትነግሪ ወይንም ስታሳውቂ ማንንም የተለየ እንትን የሚል ሰው የበለለበት ጊዜ የሰለጠነ ማህበረሰብ ባለበት አገር ላይ ነው የምንኖረውና ምናልባት እኔ እሱ ደህና ከሆነ በስነ ልቦናም ታክሞ ታግዞም ቢሆን ቤተሰባችሁን ይዛችሁ መውጣት ብትችሉ አይደል ይዛችሁ መውጣት ነው በቃ ይፈልግም ቢሆን ገልሻለሁ ይለኛል ልጄ እንደዚህ መሆኑን ካወቀ አንቺን እንግዲህ ራሴን አጠፋለሁ ይለኛል እና በዚህ በኩል የጤና ተቋሙ ተጽዕኖ ያደርግብኛል 8 አመት ካለፋችሁ በኋላ ልጆች ማወቅ አለባችሁ ይለኛል። በዚህ በኩል ታናሽ ወጥራ ይዘኛልሽ መቼ ነው ወንድሜ መቼ ነው የሚያቆመው በጣም ከባድ ነው አንዳንዴ ይጥላል ወደ ጓሮ ይጥላል ወደ ኋላ ይጥላል አባብዬ መድኃኒት አዎ ስለ ኩላሊት ስለ ካንሰር ህመም እነግረዋለሁ ኮንሺየስ ነው ደግሞ የሚገርም ስለዚህ በሽታ ጽዩፍ ነው በጣም ቆንጆ ነው በጣም ንጹህ ልጅ ነው እና ሲሰማ በጣም ነው እንትን የሚያደርገው በጣም ቆንጆ ልጅ ነው እግዚአብሔር ያሳድግልሽ አይዞሽ እና ማወቅ አይፈልግም አሁን ሽሽቱም ይመስለኛል የዚህ ልጅ ጉዳይ ነው ቢያንስ እኔ በዚህ ልጅን ማገዝ ከቻልኩኝ ልጅን የሚደሰትበት ነገር ተረጋግቶ ልጅ አውቆ ጎበዝ ሆኖ ራሱን እንትን አርቆ አባቱን መመለስ ይችላል ብዬ አስባለሁ አሁን እንዴት ያውቃል ነው ብዙ ጊዜ ጥያቄነትም ይሰማዋል ይመስለኛል ለዚህ ነገር ይዳርኳችሁ እኔ ነኝ የሚልስኔ መውቀስም ነገር ሊኖር ያቀዋል በደንብ ምክንያቱም እንዴት እንደወለድኩት የነበረን ነገር በደንብ ስለሚያቅ እንትን ይላል ይሰማዋል በጣም እሽሽት ነው እኔ ጠልቶን ነው ብዬ አላስብም ምክንያቱም የሆነ ነገር መለስ ያለላት ከመጥቶ የጸሎት መጽሐፍ ይሶቅሪ ላይ ይወድቃል ይለምናል እንትን ይላል ደግሞ ተመልሶ ደግሞ ይጠፋል ደግሞ ይመጣል ግራ ግብት አለኝ በቃ ማሰብ እንኳን አልችልም አሁን ቀጣይ ህይወት እንኳን ኖሮኝ ያው ታቀላ አካባቢህ የሚመክርህ ቤተሰብህም የሚመክርህ ራስህ ውስጥህ የምታወራው ነገር ይኖራልና እንደዚህ ሲያይን ሰው በቃ አዝናለሁ መንገል ላይ የሚሰጠኝ እንትን ግን ውስጥህን ፈጣሪ ብቻ ነው የሚያውቀው አንቺ ገና ልጅ ነሽ አንቺ ገና እንደዚህ ነሽ ሌላ ማግባት ትችያለሽ እንደዚህ ምናምን ይለኛል
ግን አልችልም እኔ ያን ማረክ አልችልም። ከያቱም ያለብኝ ነገር ቀላል ነገር አይደለም። በጣም ከባዱ ነገር ይሄ ነው። አንቺ ታመሻል፣ አንቺ ቆስለሻል፣ አንቺ የሆነ በጣም ከባድ ሸክም ተሸክመሻል። ጀርባሽን ያጎበጠው አንገትሽን ወደታች ወደ መሬት እንድታቀርቅር ያደረገ ሸክም አለ። በቃ የሚያግዝሽ ሰው ነው የምትፈልጊው አንቺ። ቤተሰብ ደግሞ ምንድን ነው፣ ጓደኛ ደግሞ ምንድን ነው የምትሰሩ ይላል። ወቀሳ አለ። ቆንጆ ነሽ ይልሻል፣ ወጣት ነሽ ይልሻል። በጣም ብዙ ነገር አለ። ይሄ የምትሰሚያቸው ቀኑን ሙሉ የምትሰሚያቸው ነገሮች ተከትለው አልጋሽ ጋር ነው የሚሄዱት። ለሊት እንቅልፍ የለም በዚህ ምክንያት። ዲፕሬሽኑ ከዛ ጋር ነው ማለት። አንተኛም እንቅልፍ አላቀም በጣም የሚገርምክ። በአጋጣሚ ደግሞ ዋይፋይ ማለ በቃ እንደዚህ አልነበረም ፊቴ ሁሉ። አሁን ደም እንደምታየው ማዲያቱ ምን ምን በቃ ምን ስጎረጎረልኝ ነገር። 10 ሰዓት ደግሞ ጎበዝ ነኝ ምክንያቱም ያለውም ኬስ ስላለ ልጆቼን ፍሬሽ ነገር ነው ማብላት የምፈልገው። ሽሮም ለምን አይሆንም። አዲት ተነስቼ ደግሞ ለልጆቹ መስራት አለ። ቀን እተኛለሁ። ምተኛው ግን የት ነው? የባለህ እናት እና አባት ቤት ውስጥ። በዛን ሰዓት የሚሰጥህም እንትን አስበው እንግዲህ። ምክንያቱም ተባራሪ ስራ ልስራ ብትል ልጆችን እየገደልክ ነው የምትሰራው። ይሄ ልጅ ጎረምሳ ሆኗል። የት እንደሚያመሽ ማናቅም፣ የት እንደሚወጣ ማናቅም። ምግብ መብላት አይወድም። ምግብ በትክክል ነው መቆጣጠር ስላለብኝ ከልጆቼ ጋር ነው አሁን ያለውን ነገር እያሳለፍኩ ያለሁት። አንድ ጊዜ እኔ በምኖርበት ባደኩበት አካባቢ እንደዚሁ ጎረቤት ከቫይረሱ ጋር አብሮ የሚያድግ ህፃን ልጅ በጣም ከባድ፣ በተለይ ከፍ ካለ በኋላ ለመንገር መድኃኒትም ይቀየራል ይመስለኛል። ያንን ለማድረግ ለመንገር በቃ ምንድን ነው ይላል፣ ይጠይቃል። ለምንድን ነው እህቴ ማማቱ ጠውጣጣት፣ ለምንድን ነው ለኔ፣ ለምንድን ነው ወተት ለኔ የሚገዛልኝ ይላል። ለምንድን ነው ለኔ የተለየ ምግብ የሚሰራው ይላል። ቤተሰብ ላይ የነበረው ጫና እምልሽ አለሁት፣ ጫናውን እኮ ከተቋቋም ነው እኮ እና ያንን ማድረግ ከቻልን በጣም ቀላል ነው። ምንም ማለት አይደለም፣ መኖር ይቻላል። ምንም ያን ያህል በፊት እንደምንሰማው ከባድ ነገር አይደለም። መኖር ትቻለሽ እንደማንኛውም ሰው፣ መስራት ትቻለሽ እንደማንኛውም ሰው። ምንም ልዩነት የለውም። በስርዓቱ ግን እንክብካቤ የሚፈልግ ነገር ነው እና ይህንን ያ ቤተሰብ ለልጁ ለመንገር ምን ያህል እንደተጨነቀ፣ ምን ያህል እንደተሰቃየ እኔም በቅርበት ስለማቅ እንዴት ሆኖ ይነገረው? በባለሙያ በጤና ባለሙያ ይነገረው? በቤተሰብ ይነገረው? ደግሞ የሚመከረውም ትንሽ በቅርብ ሰው በቤተሰብ በራስ ምናምን ይመስለኛል። ባለሙያም እንደዛ ነው የሚሉት፣ በራስሽ ንገሪው ነው እናት ብትነግረው ምናምን ይባላል። እናት ላይ ደግሞ ያለው ጫና በጣም ከፍተኛ። ምን ብላ ነው ለአመታት እንደውም እነዛ 15 ዓመት ታውቂያለሽ፣ 16 ዓመት ወደ 3 ውስጥ የሚገባበት እድሜ ነው አሁን ባለንበት ሁኔታ እና ድንገት ከቤት ቢወጣስ ቢጠፋስ ምናምን ብለው ተጨንቀው መጨረሻ ላይ ልጁ ሲነግሩት ምን ቢል ጥሩ ነው? ኤደን አቃለሁኝ አቃለዋል፣ ሰምቷል። ጎረቤት የሚገርም ነገር ማለት ቤተሰብ ተጠንቅቆ ያቆየውን ነገር ለካ ጎረቤት ይናገራል። ቅድም ልህ እኮ አካባቢውን በቃ መውጣት ያልኩ ከዛ ነገር መውጣት በቃ ያልኩ ይሄ ነው። በቃ ዙሪያህን እንደዚህ የሚዞሩ ሰዎች አሉ፣ እንደዚህ ዙሪያህን ከስጋ ዘመድ ጀምሮ ውጭ ቤተሰብ ከራስ ቤተሰባችን ውጭ ያን ነገር አቃለኋል እና በጣም ደነገጡ ቤተሰብ። ምክንያቱም እነሱ እኛ ብቻ ነን የምናውቀው ብለው ነበር የሚያስቡት። እና እዛ ጫና ውስጥ ነሽ አንቺ፣ ገና ከዛ መውጣት አልቻልሽም፣ ግን አሁን እገዛ እንደሚያስፈልግሽ ነው የነገርሽን። ከጎንሽ እንድንሆን ነው ትብብር እየጠየቅሽ ያለሽው። ይህንም ፕሮግራም የምትሰሙ አላቅም፣ ሌላ አዲስ ስልክ መስጠት ምትችው ስልክ ካለ እረፍት ወስደን መመለስ እንችላለን። ካለ ስልክ መናገር ምትችው ካለ ብዙ ጊዜ ስልክ በቀጥታ የማትጠቀሙትን ስልክ ነው የምንለው። እንደዚህ አይነት ነገር ካለ የለኝም፣ ከሌለ በቢሮ ስልክ ይደውሉ እና አንቺን ማገዝ ለሚፈልጉ ሰዎች ብቻ አንቺን እያስፈቀድን እንሰጣለን። 0994922121 0994922121 ላይ ኤደን ካለችበት እንትንሽ ያስታውቃል፣ ድምጽሽ ያስታውቃል፣ ሁኔታሽ ያስታውቃል። ኤደን እንደዚህ አይነት ሰው እንዳልነበርሽ በትክክል እንደከበደሽ እናውቃለን። ያስታውቃል እንደከበደሽ፣ መውጣት እንደምትፈልጊም ጠንካራ ሴትም እንደሆንሽ ያስታውቃል። ነገሮችን አምንሽ ተቀብለሻል። መስራት ነው የምትፈልጊው፣ በፍጹም መሸነፍ መንበርከክ አትፈልጊም። እነዚህ ልጆች ራሱ በግድ እንድትበረች ያደርጉሻል። በግድ መኖር ባትፈልጊ
በግድ እንድትኖሪ ሊያደርጉሽ የሚችሉ በጣም ቆንጆ የሆኑ ልጆች አሉሽ። በዚህ እግዚአብሔር ባርኮሻል። ያም ተስፋ ወደፊት እንድትራመጂ ጉልበት አቅምን እንደሚሆንሽ አምናለሁኝ በግሌ። ግን ያ ማለት አንቺን ማገዝ ካንቺ ጋር መሆን፣ ላንቺ እድል መስጠት፣ የሥራ እድል መስጠት፣ አንቺን ማገዝ ከጎንሽ ለመሆን ለሚፈልጉ ግን 0994922121ን ቢጠቀሙ ደስ ይለኛል። መጨረሻ ማለት የምፈልገው ነገር አለ። በቃ ምንም የልጄ ጉዳይ ነው። መማር የሚፈልገው ነገር አለ። ከቻልክ ያው በጣም ኢንተረስትድ ነው እና ያው ከፊል አላስተምረውም። ምንድን ነው ትምህርቱ? ሞዴሊንግ መማር ይፈልጋል። ሞዴሊንግ ኢንዱስትሪ ላይ ያሉ ይሄ ተቋም ያላቸው ሰዎችም እንዲተባበሩ ትምህርት የትምህርት እድል በመስጠት ከዚህ ከሞዴሊንግ ጋር ተያይዞ ደሞ የሚሆን ልጅ ነው። አቅም ያለው ልጅ ነው። ሁሉ ነገሩ ለዛ ነገር የተሰጠ ነው። ተፈጥሮ ያደለችው ልጅ ነው። ሞዴሊንግ ላይ ትምህርት ያላችሁ ወይንም የምታስተምሩ ተቋም የከፈታችሁ ሰዎች ይህንን እድል ብትሰጡን ደስ ይለናል። ይህን ልጅ ደስተኛ ሆኖ የሚፈልገው ነገር እየሰራ መኖር ህልሙን መኖር እንዲችል እናቱንም ኤደንን ማገዝ እንድንችል ማለት ነው። ሞዴሊንግ ላይ ተቋም ያላችሁ ሰዎች አግዙን የትምህርት እድል በመስጠት ወይንም ያንን ትምህርት እንዲማር አቅም በመክፈል በማገዝ ትምርቱን እንዲማር እንድታግዙት ጥሪ እናቀርባለን። ከኤደን ጋር ኤደንን ማገዝ ባለታሪካችን ጎን መሆን ለምትፈልጉ ግን አሁንም በ0994 92 21 21 ላይ ደውሉልን። ሙዚቃ ታደምጫለሽ እንዴ? አሁን ላይ በፊት ነበር። አሁን አትሰሚ? አሁን ላይ መዝሙር ነው በጣም መስማት የምፈልገው። ውስጤንም መዝሙር ልጋብዝሽ? ምን የሚለው? የቴዲን አንድ መዝሙር ጋብዘኝ። የቴዲን ወዳጅ መከዳት ትምከብታል። አይዘሽ ከቴዲ አንዱን ከተገኘ በወዳጅ መከዳት እጅኩን ይከብዳል። ካገኘን እንጋብዝሻለን። ቴክኒሻናችን ይተባበረናል። አይዞሽ እሺ፣ ጠንካራ ሁኚ። እግዚአብሔር ይረዳሻል፣ እግዚአብሔር ያግዝሻል። ህይወት ይቀጥላል። ያለውን ነገር አምነን ተቀብለን ደግሞ ወደፊት መራመድ አለብን አይደል? መጓዝ አለብን። አንድ ቦታ አንቆምም፣ አንድ ቦታ እናለቅስም። ደግሞ ለመሻገር ደግሞ ለመውጣት ደግሞ ወደፊት ለማለት ደግሞ እንበረታለን። ያለሽን አቅም ሰብስበሽ እንግዲህ ይሄንን ፕሮግራም ከሚሰሙን ሰዎች አንቺን ማገዝ ከሚፈልጉ ሰዎች ጋር አንድ ላይ ሆነን ይሄንን እናደርጋለን። እጅግ በጣም አመሰግናለሁ። በጣም ነው ማመሰግነው። እናንተም ልትመሰገኑ ይገባችኋል። የእውነት በጣም ብዙ ፕሮግራም ስለማይ የእውነት በቃ አንዳንዴ ያለቅሳለሁ ቤት ቁጭ ብዬ ሰዎች ለካ ምክንያቱም እንዲህ ለብሰህ የምትወጣ ሰው ህመሙ ከባድ ነው። የተቸገረ ማንም ሰው እንትን ሊያደርግ እንዲህ ሰተኸውም የለርስ ምትን ከምንም በላይ ደግሞ ከስጋ እንትን የውስጥ ህመም ከባድ ነው እና ይህን ፕሮግራም እናንተ ስታዘጋጁ ከቀላል ነገር አይደለም እያደረጋችሁ ያላችሁት። በጣም ነው የማመሰግነው። ባይሳ እንኳ እንዲህ ሀሳብህን ለሰው እንዲህ መተንፈስ ቀላል ነገር አይደለም። እኔም በጣም አመሰግናለሁ። አስታራቂ ሬዲዮ ፕሮግራም ነው ስትከታተሉ የነበረው። ሳምንት ተመልሰን እንመጣለን። ምንተስኖ ቲልማነኝ። እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።